ሰላም ጤና ይስጥልን የተከበራችሁ የኑሮ በዘዴ ተመልካቾቻችን ዛሬም እንደተለመደው በአዳዲስ መረጃዎች መተናል በየሳምንቱ ከበርካታ አንባቢያን እጅ የምትደርሰው ፍትህ መጽሔት በቅዳሜ እትሟ ሀገር በሽራ ወይም ሀገር በሴራ በሚል ዝርዝር ጽሑፍ ስር ስለ ደህንነቱ ሰው ጌታቸው አሰፋ አዲስ መረጃ ይዛ መጣለች። ጻፊው ጋዜጠኛ ተመስገን ደሳለኝ ነው። በጽሑፉ ላይ ከተካተቱት መረጃዎች መካከል ጌታቸው አሰፋ ቻይና ለምንድን ነው የሚመላለሰው? አሁን የት እየኖረ ነው? ለምንስ ጺሙን ማሳደግ አስፈለገው? የሚሉትን በዝርዝር ያነሳል። እስከ መጨረሻው እንድትከታተሉ ሁሉንም በአክብሮት እንጠይቃለን። ቀዳሚው ርዕስ አለቃ ማን ነው ይላል። ባለፉት አመታት የጠቅላይ ሚኒስትሩን መንበር ተረክበው የነበሩት አቶ ኃይለ ማርያም ደሳለኝ ከህዋት ጉዳይ ፈጻሚነት የዘለለ ስልጣን የላቸውም የሚለው ድምዳሜ ለመታመን የቀረበ በመሆኑ የሙግቱ ማዕከል እንግዲያውስ አለቃ ማን ነው የሚል እንደነበር አይዘነጋም። ዛሬ ጊዜው ተለውጦ ህዋት ከዚህ ተጠይቆ ውስጥ ወድቋል። የሊቀ መንበርነቱን ስልጣን መጨበጥ መልስ አለመሆኑም የስምንት ወራቱ አክርሞት አስገንዝቦናል። ትግራይን ከ1981 ዓ ም ጀምሮ በነጻ አውጪ ስም የተቆጣጠረው ድርጅት በጠንካራ ቢሮክራሲ ሲና ጥሩ የልማት ሪከርድ አስመዝግቧል። ጊዜያዊ መረጋጋቱም ከማዕከላዊ መንግስት የተሻለ ይመስላል። ከደጋፊ ማብዛት አኳያ ቋሚ ነቃፊዎቹ ሳይቀር አዘምመውለታል። ከአማራ ክልል ጋር ከሁለት አስርታት በላይ ያነታረከው የመሬት ይገባኛል ጥያቄና የፌዴራሉን ህግ የማስከበር ኃላፊነት በጸረ ትግራዋይ ዘመቻ አስጩሆ ብሔርተኝነቱን አለቅጥ አግኖታል። ለአርባ ዓመታት በመሬት ስር ቀብሮ ያኖረውን የተነጣይነት አጀንዳንም አዋራውን አራክፎ በወጣቶች እያዘመረው ነው። ለመጀመሪያ ጊዜ በእጅ ጽሁፍ ያዘጋጀውን የትግራይ ሪፐብሊክ ምስረታን አብሳሪ ሰነድ በ1968 ዓ ም ህዳር 21 ቀን በአክሱም ጽዮን ማርያም ክብረ በዓል ለተገኘው ምእመን በወታደራዊ አዛዡ አረጋዊ በርሄ በተመራ ቡድን ማደሉን በዘወር ዋራ ለማስታወስ የፈለገ በሚመስል መልኩ በዘንድሮውም ተመሳሳይ ሃይማኖታዊ በዓል ሊቀመንበሩ ዶክተር ደብረ ጽዮን ከቤተ ክርስቲያኗ ቀኖና በተጣሪዎች በቆመ ልብሰ ተክኖ ተውበው የተጋነነ የቀሳውስት አቀባበል ተደርጎላቸው ብሔርተኛነትን የሚያወድስ መልእክት አስተላልፈዋል። ከክስተቱ በኋላ ጫፍና ጫፍ የረገጡ አስተያየቶች በማህበራዊ ሚዲያ ሲሰነዘሩ ውለዋል። የሙግቱ ተሳታፊዎች የሀሳብ ማዕቀፍ ከተደበቀው የዶክተሩ መልእክት ይልቅ ወደ ስነ መለኮታዊ ትንታኔ ያጋደለ ነበር። በለውጡ የመጀመሪያዎቹ ወራት ለመደመር ያዘመሙት ደብረ ጽዮን ለምን ተቀነሱ የሚለው አለቃ ማን ነው እንድንል ይገፋናል። በድህረ መለስ በጠቅላይ ሚኒስትሩ ቢሮና በግንባሩ ፖለቲካ ጌታቸው አሰፋን ያገዘፈው የኃይል መሰረት በደህንነት ተቋሙ በኩል በጓዶቹ ላይ የሰበሰበውን መረጃ በኢሞራላዊ መንገድ ለግል ፍላጎቱ መዋሉ ጭምር እንደሆነ ይነገራል። በወረሃ ታህሳስ 2010 ዓ.ም በተካሄደው የኢህአዴግ ግምገማ ላይ በለውጥ ኃይሉ በተለይም በዶክተር አብይ ላይ በውርጅብኝ መልክ የግል ጉዳይንም የሚመለከት ሳይቀር ያቀረበው መረጃ በማሳየነት ሊጠቀስ ይችላል። በአናቱም የጦር ሰራዊቱ አዛዥ ጄኔራል ሳሞራ የኑስ የፓርቲው አባል አለመሆናቸው አልቦ ተገዳዳሪ አድርጎታል። በስለላ ተቋሙ መሪዎች ላይ ብዙም ያልተለመደው ችኩልነትና ግንፍልተኝነት መገለጫዎቹ ናቸው። ሌላኛው ጠርናፊ ሰው ከስራ አስፈጻሚ መካከል ርዕዮተ ዓለሙንም ሆነ የፓርቲውን ባህል ጠንቅቀው የሚያውቁት አቶ አስመላሽ ወልደ ስላሴ በፓርላማው የያዙት የህግ የፍትህና የአስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢነት በብዙ ጉዳዮች ውስጥ ጣልቃ እንዲገቡ አመቻችቶላቸዋል። ማረሚያ ቤቶችንና ፖሊስንም ጭምር በተዘዋዋሪ ይከታተላሉ። በሀሳብ ላረጠው ህወሓትም የተሻሉ እንደነበር ይነገራል። በቅርቡ በተናደው የድርጅታቸው የበላይነት የጌታቸውን ያህል የሚብሰከሰኩት እኚህ ሰው ለሴራው ተባባሪ መሆናቸው አይቀርም ብለውኛል የመረጃ ምንጩ። አቶ አስመላሽ የአይን ብርሃናቸውን ያጡት በትግሉ ዘመን ሲሆን በኢትዮ ኤርትራ ጦርነት ወቅት ደግሞ አይደር ትምህርት ቤትን የሻቢያ አየር ኃይል መደብደቡ እንደተሰማ ጉዳቱን ለማየት በሄዱበት ቅስፈት የሻቢያ አየር ኃይል ለሁለተኛ ዙር ድብደባ ሲመለስ ቀኝ እጃቸውን በቦምብ አሳጥቷቸዋል። የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔርም ወሳኝ ሚና ሊጫወቱ ይችላሉ። የአቦይ ስብሐት የቅርብ ዘመድ የሆኑት እኚህ ሴት በኢህአዴግ ጽህፈት ቤት ኃላፊነታቸው በኩል የድርጅታቸውን ቆሌ ለመመለስ ቢሞክሩም አልተሳካላቸውም። በነሐሴ 2010 ዓ.ም በታተመው መንግስታዊው ዘመን መጽሔት የዶክተር አብይ አሰራርን ዲሞክራሲ ታዋቂ ሰዎች ከውጭ አገር መጥተው ስለተጠራቀሙ አይደለም በማለት አጣጥለዋል። በሐዋሳ በተካሄደው የግንባሩ ጠቅላላ ጉባኤ በህገ ደንቡ መሰረት የእርሳቸው ቢሮ ያዘጋጀው መሪ ቃል ለሚዲያ ይፋ ከሆነ በኋላ በአዳራሹ ግዙፍ ባነር ላይ የተሰቀለውም ሆነ ከመድረኩ የተነገረው እርሳቸው የማያውቁትና ያልሰሙት የዶክተር አብይ መሆኑ ብስጭታቸውን ከቁጥጥር ውጪ አድርጎት እንደነበር ከጉባኤው ተሳታፊዎች ሰምቻለሁ። በቅርቡ ከኢህአዴግ ጽህፈት ቤት ኃላፊነታቸው ተነስተው ንግድና ኢንዱስትሪም ተመድበዋል። አዲስ አበባ ከቀሩት ሁለት ስራ አስፈጻሚዎች አንዷም ናቸው። አዲስ አለም ባሌማና አለም ገብረውሃድ ያን ያህል ህወሓት ውስጥ ተጽዕኖ መፍጠር አይችሉም። የተቀሩት የስራ አስፈጻሚ አባላትን በተመለከተ ወደታች
መለስበታለሁ። ከዚህ አቋያም በአቶ በረከት ስምኦን አገላለጽ ዶቶቹን ስንቀጣጥል ህወሓት ከነጠላ ግለሰብ ይልቅ በወል ጉልበተኞች መዳፍ መግባቱን እንረዳለን። ሁለተኛው ርዕስ ውጤታማ ቀየራ። አብይ አህመድ ቤተመንግስቱን መርገጣቸው ተከትሎ ያስቀደሙት ጉዳይ በሰው ኃይልና በተሟላ ትጥቁ ያሻውን ማድረግ የማይሳነውን የመከላከያ ሰራዊት ዋነኛ አለቃ ጀነራል ሳሞራ ዩኑስን በክብር ማሰናበት በሚል ስም አባብሎ መሻር እንደነበር አደባባይ ላይ የተሰጣ እውነት ነው። በሁለቱም በኩል በጉዳዩ ላይ ስምምነት ከተደረሰ በኋላ አዲሱ ጠቅላይ ሚኒስትር ለጀነራሉ የሰጧቸው የጥቂት ቀናት የቤት ስራ የበደሉትን እንዲክሱ ያጣመሙትን እንዲያቃኑ በመሆኑ ያገፋፉትን የሜጀር ጀነራል አለምሸት ደግፌና የብርጋዴር ጀነራል አሳምነው ጽጌን ወታደራዊ ማዕረግ መልሰዋል። ሌሎች ተገፈው ባዮችንም በመጥራት በታዘዙት መሰረት ለማስተካከል ሞክረዋል። ኢታማዦሩም በበኩላቸው በቅድመ ሁኔታነት ያስቀመጡት ጌታቸው አሰፋም አብሮኝ መነሳት አለበት የሚለው መደራደሪያ ለአብይ በሰንበት ላይ ደብረ ዘይት ሆኖ በተመሳሳይ ቀንና ሰዓት በመገናኛ ብዙሃን ያሰራጩት ዜና ጀነራል ሳሞራ ዩኑስ በክብር ጡረታ መሰናበታቸውን አትቶ ሲያበቃ ያልተገመተውን የጌታቸው አሰፋን ከኃላፊነት መነሳትንም አክሎበታል። ከሽኝት መርሃ ግብሩ ቀደም ብሎ በብሔራዊ ጸጥታ ምክር ቤት ስብሰባ ጌታቸው ስለ ጉዳዩ እንዲያውቅ መደረጉን ሰምቻለሁ። እንግዲህ ከዚህ በኋላ ነው የሀገርና የመንግስት ንብረት የሆኑ ጥብቅ መረጃዎችን ሳይቀር ወደ ማሸሹ የተሰማራው። ቀጣዩና ሶስተኛው ርዕስ የሲአይኤና ሞሳድ ወኪል ደብረ ጽዮን ገብረ ሚካኤል በ1993 ዓ.ም መጀመሪያ ከደህንነት መስሪያ ቤቱ የመምሪያ ኃላፊነታቸው በሲአይኤና ሞሳድ ወኪልነት ተጠርጥረው እስከ 1998 ዓ.ም ድረስ ወደ ሁመራና ራያ ዞኖች ርቀው ተወርውረው ነበር። ይህም ሆኖ ጊዜያቸውን አላባከኑም። ኤክስፕሎሪንግ ዘ ፐርሴፕሽን ኦፍ ዩዘርስ ኦፍ ኮሚኒቲ ICT Centers ኦን ዘ ኤፌክቲቭነስ ኦፍ ICT ኦን ፖቨርቲ ኢን ኢትዮጵያ ኳሊቴቲቭ ስተዲ በሚል ርዕስ በ2011 እንደ አውሮፓውያን አቆጣጠር ባዘጋጁት ጥናት ሶስተኛ ዲግሪ አግኝተዋል። የጽሁፋቸው ማጠንጠኛ ቴሌ ሴንተሮች ደህንነትን ለመቀነስ፣ ልማት ለማገዝ እና የትራንስፎርሜሽኑን እድገት ለመደገፍ ጠቀሜታ አላቸው በሚል ሩቅ የማያራምድ ሙግት ቢከተልም የኢትዮጵያ ቴሌኮሙኒኬሽን ከሁለት ዓለም አቀፋዊ ድርጅቶች ጋር በፈጠረው የስራ ግንኙነት አላግባብ በልጽገዋል በሚል ስማቸው ይነሳል። የመረጃ ምንጩ ክንፈ ዳኘው ከተያዘ በኋላ ጌታቸው ደብረ ጽዮንን ከቴሌ ጋር በተያያዘ የሙስና ወንጀል ብላክሜል አድርጎታል ብለውኛል። በጀነራሉ እስር የዶክተሩ ተሳትፎ የት ድረስ እንደሆነ ባላረጋግጥም ህወሓት ባካሄደው የአመራር ምርጫ አለም ገብረዋህድ በሊቀመንበርነት እንዲመረጥ ክንፈ በስፋት ቢንቀሳቀስም እንዳልተሳካለትም ሰምቻለሁ። አሁን ባለው እውነታ ግን ጌታቸው አሰፋ ከዶክተር ደብረ ጽዮን ጀርባ መሸሸጉን ሳስተውል ከአንድ ትግርኛ ተረት ጋር ተዛምዶብኛል። ተረቱ በአማርኛ እንዲህ ይላል። አመፀኛ ዳኛ ባላጋራህን ደብቆ ይሞግትሃል። በድርጅቱ አያቶላ ተደርገው የሚቆጠሩት በፖለቲካው ቼዝ የዘመነ መሳፍንቱን ሚካኤል ስሁል የሚስተካከሉት አቦይ ስብሐት ነጋ በማሌሊት የተቃኘው የክልሉን የጥርነፋ ኔትወርክ መጨበጣቸው ደብረ ጽዮንን ለወልወል ፖለቲካ አጋልጠውታል። ተክለወይኔ አሰፋ ከማርት ኃላፊነቱ በደብዳቤ መነሳቱ ከተነገረው ሶስት ቀናት በኋላ በአያቶላው ቀጭን ትእዛዝ እንደተመለሰ ፖለቲከኛና ደራሲ አስራት አብርሃ በማህበራዊ ሚዲያ ላይ በትግርኛ ቋንቋ ዘግቦታል። ከቀዳማይ መስራቾቹ አርፍደው ትግሉን የተቀላቀሉት አቦይ ስብሐት ከሁሉም ከስሁል ገሰሰ በቀር በእድሜ መብለጣቸው ለቅቡልነቱም ሆነ ወደ ላይኛው እርከን ለመመንጠቅ እንደጠቀማቸው በትግሉ ዙሪያ የሚያጠነጥኑት ድርሳናት ያወሳሉ። ከስራ አስፈጻሚነት በክብር ከተሰናበቱ በኋላ ፕሮፌሰር ክንፈ አብርሃን ተክተው ሰላምና ልማት መስሪያ ቤትን በዳይሬክተርነት ቢረከቡም ተፈሪነታቸው ከጠቅላይ ሚኒስትሩ ትይዩ የቆመ ያስመሰላቸው ነበር። የሚመሩት ተቋም እንደ አውሮፓውያኑ አቆጣጠር 2011 በሂልተን ሆቴል ባዘጋጀው ሁለተኛው ኢንዲያ አፍሪካ ፎረም ሰሚት የተካፈሉ አንድ ነጋዴ የህንድና የአንዳንድ አፍሪካ ሀገር ቱጃሮች ሳይቀር አለቅጥ ሲሽቆጠቆጡላቸው እኔም ፍርሃት አድሮብኝ ነበር ብለውኛል። በተለምዷዊ የሸዋ ፖለቲካና ለተቀናቃኞቻቸው ጉድጓድ በመቆፈር እንደ ተካኖ የሚወራላቸው ስብሐት ቀልድ ወዳድነታቸውና ለፕሮቶኮል አለመጨነቃቸው አሳሳች ባህሪያቸው መሆኑ የእሳት ዳር ወግ ነው። ተራ ወሬዎችን ሳይንቁ የሚከታተሉት አዛውንቱ ፖለቲከኛ የካቲቱ ገጣሚ ዮሐንስ አድማሱ አድናቂና የኤርትራ ሙዚቃ አፍቃሪ ናቸው። ዛሬ በተገፍትር ያለው ስሜት የሚብሰለሰሉት የትግራዩ አያቶላ ደብረ ጽዮንንም ሆነ ማዕከላዊ መንግስቱን ከሚፈትነው ሴራ ጀርባ ስለመኖራቸው መጠርጠር የፖለቲካ ሀሁ ነው። በአንድ ወቅት ለትግርኛው ውራይና መጽሔት በላኩት አተታ የትግራይ ህዝብ የሚያታግለው ታግሎም የሚጠቅመው ወያኔያዊ ድርጅት ይገባዋል ያሉበት አውድ አሁን ያጠበቁት ይመስላል። አባይ ጸሐዬ፣ በረከት ስምኦን፣ ምክትል የደህንነት ኃላፊው የነበሩት ዶክተር ሀሺም የሰራዊቱ ልሂቃንና በፖለቲካው መሳሳብ የበለጸጉ ባለሀብቶች መቀለ ውስጥ መከማቸታቸው በትግርኛ ሀገር ብሻራ ወይም ሀገር በሴራ ለማተራመስ ምቹ መደላደል ፈጥሯል። ከቅማንት የኃይል እርምጃ እስከ ሰሞንኛው የኦሮሚያ ግጭት ስውር እጃቸውም ይጠረጠራል። ከጠቅላይ ሚኒስትሩ አስተዳደር በተሻለ ሀገሪቱን ሰራዊቱንና የተለያዩ ክፍተቶችን ጠንቅቀው ማወቃቸውም ተግዳሮታቸውን አወሳስቦታል። ሌተናል ጀነራል ጻድቃን ገብረትንሳኤና ሜጀር ጀነራል አበበ ተክለ ሃይማኖት ባለፉት ሶስት ዓመታት ካደፈጡበት ብቅ ብለው የሚጽፏቸው አርቲክሎችም ሆኑ በቃለ ምልልስ መልክ የሚያስተላልፏቸው መልእክቶች ህወሓት ታሪካዊ የፍጻሜዋ ዜማ ላይ መቆሙን ተረድተው የመታደግ ርብርብ እንጂ የህዝብ አንድነት መላላቱ አሳስቧቸው አሊያም የሀገር ፍርሰቱ አስግቷቸው አይመስለኝም። ሌላው ቀርቶ በእግር በፈረስ የሚታሰሰው ጌታቸው አሰፋ
ተገፋ። ከዚህ ቀደም ለተሰራለት የልብ ቀዶ ጥገና ተጨማሪ ህክምና ሱዳን ድረስ ሄዶ በቻይናውያን ሐኪሞች ጣጣውን ጨርሶ መቀለስ ኪደርስ የመንግስት ሰላዮችም ሆኑ ከተለያዩ ተቋማት የተወጣጣው አዳኝ ገብርኤል የሚያውቀው ነገር አልነበረም። በደቡብ ምዕራብ መዕለ አዲሽን ዲህ ሰፈር ከአራት ያላነሱ የኪራይ ቤቶች ውስጥ እንደሚያሳልፍ የሚነገረው ጌታቸው አሰፋ ፎቶ በማህበራዊ ሚዲያ ከተለቀቀ በኋላ ጢሙን አሳድጎ ራሱን ለመሰወር እንደሚሞክር የቀጠናው ድነት ሰዎች ዘግይተውም ቢሆን ደርሰውበታል። በተጨማሪም ከኤታማዦር ሹሙ ጀነራል ሳረ መኮንን ጋር ያለው የጠበቀ ቅርርብ ሰውየውን በቁጥጥር ስር ለማዋል በሚደረገው ጥረት የሚኖረውን ሚና ከወዲሁ ለመናገር ይቸግራል። በትጥቅ ትግሉ ዘመን አውሮራ ብርጌድን ሳረ በአዛዥነት ጌታቸው በኮሚሳርነት መምራት ከመጀመሩበት ጊዜ አንስቶ የጎለበተ ጓደኝነት አላቸው። በ2006 ዓ.ም ውስጥ ከሳሞራ ጋር ግጭት ውስጥ የነበሩት ጀነራል ሳረ በጡረታ ሊሰናበቱ ሲሉ ጌታቸው በጠቅላይ ሚኒስትር ኃይለማርያም በኩል ለ5 ዓመታት እንዳራዘመላቸው ይታወሳል። በዚህ መንገድ በተቋሙ የሰነበቱት የጦር መኮንን የታሪክ ምጸት በመሰለ መልኩ የሳሞራን ቦታ ተቆጣጥረውታል። ህወሓቶች ባልተጻፈው መርሃቸው ትልቁ ቁም ነገር ውለታ አለመርሳት ነው ይላሉ። የሆነ ሆኖ አገርን በሴራ የማፍረሱ ርብርብ በረዥም ሰንሰለት የተያያዘ ይመስላል። ከቅርብ ጊዜ ወዲህ በትግራይ ክልል በየአዳራሹ ተካሂደው በሚዲያ የሚተላለፉ አብዛኛው ውይይቶች ከቀደመው ልማድ በተለየ መልኩ በአማርኛ ቋንቋ መደረግ ጀምረዋል። በቅንነት ግን አይመስለኝም። ምናልባት የመልእክቱ ተደራሽ ሌላው ህዝብ መሆኑ ታሳቢ ሳይደረግ አይቀርም። የዶክተር አብይ አስተዳደር በመቀለ የሚገመደው የሴራ ችቦ ወደ ደመራ ከፍ እንዳይል ማተኮርን ቢያስቀድም ይበጀዋል። ለተዳከመው ሀገራዊ መግባባት ሲባልም የአደባባዩ ንውግዘት እና ዶክመንተሪ ፊልም ወደ ጎን ብሎ የማርያም መንገድ መስጠቱ የተሻለ ነው። የዓለማችን ቀዳሚ ቻይናዊ የጦር ጠበብ ሰንዙ ዘመን ባልሻረው ዚ አርት ኦፍ ዋር በተሰኘ መጽሐፍ ውስጥ እያፈገፈገ ላለ ወታደር መንገድ አትዝጋ፣ መሄጃ ሲያጣ እላይ ላይ ይወድቃልና ያለውን ምክር ማስታወስ ጠቃሚ ነው። ሌላኛው ርዕስ ደግሞ በስሁት ቅስቀሳ ነው። ያለፉትን 27 ዓመታት የተጓዝንበት ዘረኝነት የተጫነው ፖለቲካ በተራው ለህወሓት ዋጋ እየከፈለ ነው። ስሁት በሆነ መንገድ ድርጅቱ ህዝቡን ከጎኑ ለማሰለፍ ከአፈና መዋቅሩ በተጨማሪ በገሃድ የሚታወቁ እውነታዎችን የጥላቻ ወሬ አስመስሎ ማናፈሱንም የቆረጣ ስልት አድርጎታል። በተለይ የሰብአዊ መብት ጥሰትን በተመለከተ በቅርቡ ይፋ እየሆኑ ባሉ ማስረጃዎች ዙሪያ የትግራይን ህዝብ በመናፍቅነት ለመነጠል የተሄደበት መንገድ ከእውነታው ያፈነገጠ ነው። ስውር እስር ቤቶችን በተመለከተ ከጥቂት ዓመታት በፊት እነ ገብሩ አስራት ጭምር በጻፏቸው ያጋለጡት ሀቅ ነው። ገብሩ የአንጃው አባል የአቶ ሰለሞን ተስፋዬ ጢሞ ባለቤት እሌኒ መለስ ለ9 ወር የታሰረችበት ሁኔታን የገለጸበት አውድ ሙግቱን ያጠናክረዋል። በወቅቱ የሁለት ህጻን ልጆች እናት ነበረች። እሌኒ የታሰረችው ስውር በሆነ የግል ቤት ውስጥ ሲሆን በአጋጣሚው የተደረገላት አስተያየት ቤተሰቦቿ እንዲጠይቋት መፈቀዱ ነበር። ገጽ 319። ይህ እንግዲህ ያኔ ገና በ1993 ዓ.ም መሆኑ ነው። ሌላኛው የህወሓት መስራች አሰግድ ገብረስላሴም ገሃዲ በሚል ርዕስ በትግርኛ ቋንቋ ባሳተሙት መጽሐፍ በምዕራፍ 29 የህወሓት ስልላና ጸጥታ ከየት ወዴት በሚል ንዑስ ርዕስ ስር ሀላዋ ወያነ ባዶ 6 ወይም 06 ተብሎ በሚታወቁ እስር ቤቶች በጥቃቅን ህገ ደንብ መጣስ ጭምር የሚታሰሩ ታጋዮች ላይ ክፉ ቅጣት ይጣል እንደነበረ በስፋት አትተዋል። አሰግድ ከ40 በላይ እንዲህ አይነት እስር ቤቶች ህወሓት ነበረው ብለውኛል። ኢህአዴግ ራሱ ለ17 ቀናት ባደረገው ግምገማ ጠርዝ የረገጠ ሰብአዊ መብት ጥሰት መፈጸሙን በተመለከተ ስምምነት ላይ ደርሶ ማዕከላዊ ጣቢያን እስከ መዝጋት መወሰኑ ያልረገበ ዜና ነው። የግንባሩ ጽህፈት ቤት ኃላፊ የነበሩት ፈትለወርቅ ገብረ እግዚአብሔርም በመልካም አስተዳደር በዲሞክራሲና በተለያዩ ጉዳዮች ላይ ችግሮች እንዳሉብን ገምግመናል ሲሉ ለሚዲያ መናገራቸው አይዘነጋም። ባፈጠጠው ዘረፋም ከባለስልጣናትም በተጨማሪ የኤፈርት ድርጅቶች መሳተፋቸውን ከህወሓት ሰዎች ሳይቀር ምስክርነት መሰጠቱ ይታወቃል። አሁንም ከአቶ ገብሩ አንድ ማሳያ ልጨምር። ትዕምት ጋር ከተያያዙት አስገራሚ ዘረፋዎች አንዱ በ1993 ዓ.ም ጉና በተባለው የትዕምት የንግድ ክንፍ የታዘዘው አንድ መርከብ ሙሉ የተጫነ የግንባታ ብረት የት እንደደረሰ ሳይታወቅ መቅረቱ ነው። ገጽ 161። ባለስልጣናቱን የምናውቃቸው በርዕዮተ ዓለም ቆራቢነት አይደለም በዘረፋ እንጂ። እናም ህግ ይከበር ሲባል በዘር ማጥፋት መተርጎሙ አዲሶቹን ለመሰል ወንጀል ማበርታት እንዳይሆን ያሰጋኛል። የፌዴራል መንግስቱ በክልሎቹ ላይ ጣልቃ መግባት ስልጣኑን የሚያሰፋበት የህግ አዋጅም እየተሻሻለ መሆኑ ተሰምቷል። ይህ ሁኔታ በበጎም በጥርጣሬ መታየቱ የሚጠበቅ ነው። የመጨረሻው ርዕስ የወንድ በር። ከህወሓት ስራ አስፈጻሚዎች መካከል በታሪክ የመጀመሪያዋ ሴት ሙስሊም የሆኑት ወይዘሮ ኬሪያ ኢብራሂም ወደ ፌዴራል መንግስቱ እስኪመጡ ድረስ በትግራይም ቢሆን ያን ያህል ታዋቂ አልነበሩም። በ1995 ዓ.ም በወረዳ ኤክስፐርትነት ከተመደቡ በኋላ በክልሉ የሴቶች ጉዳይ ቢሮ ጥሎ በሲቪል ሰርቪስ ላይ ኃላፊ ሆነው ሰርተዋል። የመጀመሪያ ዲግሪያቸውን በኢኮኖሚክስ፣ ሁለተኛውን ደግሞ በኢንቫይሮንመንታል አንትሮፖሎጂ ያገኙት ፖለቲከኛ ጥርት ያለ አማርኛ ቋንቋ ተናጋሪና ደፋር መሆናቸው ተሰምቷል። ቁጡና ብስጩነታቸውን መቆጣጠር ከቻሉ የዶክተር አብይ አቅጣጫን ከመደገፋቸው ጋር ተደምሮ ህወሓትን ለመለወጥ የጎላ ድርሻ ሊይዙ ይችላሉ። በአብይና በደብረጽዮን መካከል ብሪጅ ሲሆኑም ተስተውሏል። አቶ ጌታቸው ረዳም መንቀዥቀዣቸውን አርቀው ጌታቸው አሰፋ የረገጠውን እየተከተሉ እንደ ሴጣን ከመርገም ይልቅ ህወሓትን ሊለውጥ ከሚችለው ሁለተኛው ትውልድ ጋር ቢሰለፉ ትግራይን በእሳት ለመጣድ የሚጣደፉትን መክታት አይቸግራቸውም። የቀድሞ ታጋይ የኡማር አስፋው
ያወጣው ፊኒክስዋ ሞታም ተነሳለች ያልተቋጨው የትግራይ ሴቶች ገደል በሚል ርዕስ ባሳተሙት መጽሐፍ የሴቶች ማህበሩን በተመለከተ ማህበሩን ወደፊት እንዳይራመድ የገታው አሮጌ ደም እንደሆነ ተጠቅሶ ይህ አሮጌ ደም በአዲስ ደም መተካት እንዳለበት ተገለጸ። ገጽ 174 በማለት ድርጅቱን ያንጸባረቀውን አቋም ያብራራበትን ገጽ በመዋስ ህዋት አንጽቶ ግንባሩን አጠናክሮ በጋራ መድረክነት እየተጠቀሙ የህዝብ ለህዝብ ግንኙነቱን በማብዛት የጸብ መስመሮችን መደለዝ የሚችሉበት እድል ዝግ አይመስለኝም። በነገራችን ላይ የወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት ሹመታቸው የማይጮህ ቢመስልም የተለየ አጀንዳ አለው። ሰባት ስራ አስፈጻሚዎች ጓዛቸውን ጠቅልለው ትግራይ ቢገቡም ፊት ለፊት የተደቀኑ አደጋዎች በሚል ከዘረዘሯቸው መካከል የወልቃይትና የራያ የማንነት ጥያቄዎች ዋነኞቹ ሆነዋል። እናም እንዲህ አይነት ጉዳዮች ለማፈንም ስልጣኑ የሚፈቅዱለትን ምክር ቤት መያዝ አስልተው አፈጉባኤነቱን እንዲይዙ መደረጉ ይነገራል። ጉዳዩን ገፋ አድርገው ተደራድረው የሚሉም አጋጥመውኛል። የሆነ ሆኖ ትግራይ ላይ የተሰበሰበው ኃይል የፖለቲካውን ጨዋታ ከዘውድ ወደ ጎፈር፣ ከህገ ደንብ ወደ ተደራጀ ሴራ ቀይሮታል። አቻቻይ ስርዓት ለማዋለድ ከመተባበር ይልቅ ናቡቴ ወደ መሆኑ ተገፍቷል። በነባራዊው ትንተና ከህወሓት ማህበራዊ መሰረት ሽራፊ ድርሻ የሌላቸው ግለሰቦች ጭምር በክልሉ ጉዳይ እጃቸውን ነክረው ግራ ቀኝ እንዲዋልል ማመሳቸው ለብሔር ፖለቲካ ክሽፈት ተጨማሪ ምስክር ሆኗልና በመፍትሄነት ተለዋጭ አድማጮችን ማዘጋጀት ለጊዜውም ቢሆን የፌዴራል መንግስቱን እዳ መሆኑን ለማስታወስ ወዳለው። የተከበራችሁ የድሮ በዘዴ ቤተሰቦች ለትንተና ያዝንላችሁ ዜና ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን።